እንዴት ናችሁ? ሰላም ኖርሽ? አረ ለአንቺ ተፋሽ እኮ ይወጨርሽ እንጂ አይደል። ስራ እንዴት ነው? ጥሩ ነው ጥሩ ነው። የመጨረሻ እንደዛ እየሰራ እኮ ታውቃለህ። ምንም እኮ በቃ ያ ተገኘ ብሎ ግን እኔ ቁርስ በልታችኋል? ግን ታውቃለህ በደነቴ ቁርስ በልታችኋል? አልበላም። የሰው ስጋ ከምትበሉ እንኳን ቁርስ በሉ። ወረድልኝ። ከፊላችሁም ከፊሉን አይማ አንዳችሁ የወንድሙን ስጋ የሞተ ሆኖ ሊበላው ይወዳልን? መብላቱን ጠላችሁትም? ሐሜቱንም ጥሉት፣ አላህንም ፍሩ። ሱረቱል ሁጅራት ምዕራፍ 49 አንቀጽ 12።